ጤና አስጥልኝ ውድ ተመልካቾቻችን ሀሌታ ማስተዋቂያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ኢትዮ ቱሪዝም የተሰኘው ሳምንታዊ ፕሮግራም ነው። በዛሬው የኢትዮ ቱሪዝም ፕሮግራማችን የኢትዮጵያ ሆቴልና ቱሪዝም ማሰልጠኛ ተቋም ሰራተኞች ያደረጉትን የሀገርን ጉብኝት እናስቃኛቸዋለን። የዚህም ጉብኝት ዋና ዓላማ የኢትዮጵያን ትልቁ የህዳሴ ግድብ ለማየት ቢሆንም እግረ መንገድ ሌሎች መስህብ ስፍራዎችንም ጎብኝተዋል። አብረን እንከታተል። በ1961 ዓመተ ምህረት የተቋቋመው የሆቴልና ቱሪዝም ስራ ማሰልጠኛ ማዕከል በመገብ ዝግጅት በመስተንግዶና ባስጎብኝነት ዘርፎች ስልጠና በመስጠት በርካታ ባለሙያዎችን ያፈራ አንጋፋ መንግስታዊ ተቋም ነው። ማዕከሉ በአሁኑ ወቅት በባህልና ቱሪዝም ሚኒስቴር ስር በመሆን የሚሰጣቸውን ስልጠናዎች በአይነትም በደረጃ ማሻሽሉና አስፋፍቶ በማካሄድ ላይ ይገኛል። ከዚያ ባሻገርም የቱሪዝም ኢንዱስትሪውን ለማሳደግ የሚያስችሉ ጥናትና ምርምሮች ያካሂዳል። የማማከር አገልግሎትም መስጠት ጀምሯል። የተቋሙ ሰራተኞች ለአንድ ሳምንት ያህል ጉዞና ጉብኝት ላይ ነበሩ። ማከሉም ከትል ዋና ዳይሬክተር ዲጉዞና ማማ እንዲህ ሲሉ ያስረዳሉ። በዋናነት ዓላማ አድርገን እየተንቀሳቀስን ያለነው ነገር ምንድነው? የ2007 የሀገር ልማት እንወቅ ፕሮግራም አዘጋጅተን ወደ ታላቁ የኢትዮጵያ ህዳሴ ግድብ ነው እየሄድን ያለነው። አጠቃላይ የተቋሙ ሰራተኛ ማህበረሰብ ለመጀመሪያ ጊዜ ነው እንደዚህ አይነት ጉብኝት ሲያደርግ እንደ ቡድን እንደ ሰራተኛ እንደዚህ አይነት ሲያደርግ ለመጀመሪያ ጊዜ ነው። የማዕከሉ ሰራተኞች ጉብኝታቸውን የጀመሩት ከአዲስ አበባ ወደ ባህር ዳር ተጉዘው በጣና ሐይቅ ላይ የሚገኙ ደሴቶችን በመጎብኘት ነበር። የጣና ኪሎ ሜትር ቁመትና 66 ኪሎ ሜትር ስፋት ያለው የጣና ሐይቅ በመጠን ከኢትዮጵያ ሐይቆች ሁሉ ትልቁ ነው። ወደፊት የህዳሴ ግድብ ሲጠናቀቅ የሚይዘው የውሃ መጠን የጣና ንጥፍ ይሆናል በማለት ባለሙያዎች ከመገመታቸው በቀር አሁን ማንም ሐይቅ ጣናን አይወዳደረውም። በ3500 ኪሎ ሜትር ካሬ ላይ ተንጣለለው የጣና ሐይቅ በውስጡ ወደ 21 ያህል ደሴቶች አሉት። ከነዚህ መካከል ወደ ግማሽ የሚጠጉት ጥንታውያን ገዳማት አሉባቸው። ቡድኑ በእለቱ የጎበኘው በ14ኛው ክፍለ ዘመን የተመሰረተውን የጣና ኢየሱስ እንጦስን አንድነት ገዳምን ነው። ላለፉት በርካታ አመታት በተለያዩ የሙያ ዘርፎች በማሰልጠን በርካታ ዜጎችን ለፍሬ ያበቃ ተቋም ነው። በቀጣይም ዘርፉን ይበልጥ በማሳደግ ብቁ ባለሙያ የማፍራት ግስጋሴውን አጠናክሮ ቀጥሏል። በመሆኑም በተለያዩ የሙያ ዘርፎች ማለትም በሆቴልና ሙያ፣ በምግብ ዝግጅት፣ በመስተንግዶና በአስጎብኝነት የትምህርት ዘርፎች በማሰልጠን ላይ ነው። ይምጡ፣ ይመዝገቡ፣ ይሰልጥኑ። አድራሻ ሜክሲኮ ከቡናና ሻይ ህንጻ አጠገብ ሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት። ገዳሙ የተመሰረተው በ1314ኛው መቶ ክፍለ ዘመን ነው። የመሰረቱት አባታችን ጻድቁ አቡነ ዘዮሐንስ ይባላሉ።
ያው ጋይዳቹ እንዳስረዳቹ ሲመሰርቱት ዛማዶ ክብራን ገብርኤል የሚባል ገዳም አለ ያንን ለወንድ ገዳም ይሄን ለሴት ገዳም ያንን ለአባቶች ይሄን ለእናቶች አድርገው ነው መሰረቱት ከመሰረቱት በኋላ ያንንና ይሄን ለ35 አመታት ያክል ሲያስተዳድሩ ቆይተው እሳቸው ሲሞቱ አሁን ያለንበት የሴቶች ገዳም ጥንታዊ ቤተክርስቲያን የድሮ ቤተክርስቲያን ሳር ነበር ፈርሶብን እድሳት ሆኖለታል የታደሰው ስዕል አድኖች ያሉበት በ1987 ዓመተ ምህረት ነው ይሄኛው ግን አሁንን የተደግፍ ያለውበት የዛሬ 4 አመት ነው እድሳት የተደረገለት ገዳሙ ቅርብ ለቅርብ በሚታዩ ሁለት ደሴቶች ላይ የተመሰረተ ነው አንዱ የሴቶች ሌላኛው ደግሞ የወንዶች ገዳም ነው ገዳሙ ታሪካዊ ቅርሶቹን አሰባስቦ ለእንግዶች የሚያሳይበት ሙዚየምም አለው እዚህ ጋር ምን ያቸው የተለያየ ኢብራና መጻፍቶች ናቸው ከነዚህ ኢብራና መጻፍቶች ውስጥ በ 13ኛው ክፍለ ዘመን እስከ 17ኛው ክፍለ ዘመን ተዘጋጅተው ለገዳሙ የተበረከቱ ናቸው ከነዚህ መጻፍቶች ውስጥ በ 15ኛው ክፍለ ዘመን ማለትም ከአጼ ሰረጸ ድንግል ከ260 ፍየል ቆዳ ተዘጋጅቶ የተበረከተ መጻፍ ሀው የሚባል መጻፍ እኒ መስላል 17 ኪሎ ግራም ይመዝናል 520 ገጽ አለ በውስጡ ብሉይና አዲስ መጻፈ መነኮሳት መጻፈ ሊቃውንትና የቤተ ክርስቲያን ስርዓት ኢንሳይክሎፒዲያ ያዘ ማለት ነው ይሄን ገዳማት ማናችንም አይተነው አናቅም በማይታችን ደግሞ ከፍተኛ የሆነ ደስታ ተሰምቶናል ቡኑ ከገዳማት ጉብኝት መልስ በጣና ሐይቅ ላይ የምትገኘውን ህብር ጀልባም ተመልክቷል። ህብር ጀልባ ተገንብታ የተመረቀችው የኢትዮጵያ ብሔር ብሔረሰቦች ቀን በባህር ዳር ከተማ በተከበረበት በ2005 ዓመተ ምህረት ነው። በርግብ አምሳል የተገነባችው ጀልባ እስከ 170 ሰው ድረስ ማጓጓዝ የምትችል ናት። ይሁንና ዋንኛ ዓላማዋ ትራንስፖርት ሳይሆን ልዩ የመዝናኛ አገልግሎት ነው። እስከ 100 ሰው ማስተናገድ የሚችል አዳራሽ ላላት ሃይቁ መሃል ላይ ስብሰባ ማካሄድ ታስችላለች። ጀልባዋ የተገነባችውም ሙሉ በሙሉ በኢትዮጵያውያን ባለሙያዎች በመሆኑ የሀገሪቱ የዘርፍ ምህንድስና ደረጃን ማሳያም ናት። ከገዳማት ጉብኝት መልስ ሰራተኛው ምሽቱን በባህር ዳር ከተማ ያሳለፈው ከመዝናናቱም ጋር ለቀጣይ ስራ አስፈላጊ የሆኑ ቁም ነገሮችን በመለዋወጥ ነው። እዚህ ሁሉ አንደኛ ምትዩ የሚያሰስሽ ምንድነው? ፍቅር። ፍቅርን እንዴት ትገልጫለሽ? ፍቅርን እንግዲህ እንዴት ብዬ ልግለጽ? በጣም ኮሚክ ናት። እሺ። ጥጫ ማለት አይደል? እናንተ ልጅን ውጪታማ ሆነናል። ፈርተናል። ስለዚህ ለስካሲያችን መንግስት በሚፈልገው በአጠቃላይ እንቅስቃሴዎቻችን
የማናሳካበት ምክንያት ምንም የለም የሚል መልእክት ነው ያለኝ። ስለዚህ እንወዳቸዋለን ቀጥሉ። የማታውቁት ግን ደግሞ ውጤታማ ሆናችሁ እኛ እየመሰከርናችሁ ልጅ እየመሰከርናችሁ ያሉ ተቋማትና አራጆች ስላሉ በዚህ ቀጥሉበት። አመሰግናለሁ። ጋር ስለዚህ ማግስቱ ጧት ጉዞ ወደ ህዳሴ ጉድ ሆነ። በእንጅባራ በኩል ቻግኒ ላይ የተወሰነ ረፍት ተደርጎ ጉዞ ቀጠለ። ላለፉት በርካታ አመታት በተለያዩ የሙያ ዘርፎች በማሰልጠን በርካታ ዜጎችን ለፍሬ ያበቃ ተቋም ነው። በቀጣይም ዘርፉን ይበልጥ በማሳደግ ብቁ ባለሙያ የማፍራት ግስጋሴውን አጠናክሮ ቀጥሏል። በመሆኑም በተለያዩ የሙያ ዘርፎች ማለትም በሆቴልና ሙያ፣ በምግብ ዝግጅት፣ በመስተንግዶና በአስጎብኝነት የትምህርት ዘርፎች በማሰልጠን ላይ ነው። ይምጡ፣ ይመዝገቡ፣ ይሰልጥኑ። አድራሻ ሜክሲኮ ከቡናና ሻይ ህንጻ አጠገብ ሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት። ያችሁን መስዋዕት አድርጋችሁም በመምጣታችሁና እዚህ ከኛ ጋር በመሆናችሁ በአጠቃላይ በፕሮጀክቱ የሥራ ባልደረቦችም በበላይ አመራሮቻችንም በራስም ስም ጋሜ አክብሮቴን ገልጽላችኋለሁ። እንኳን ደህና መጣችሁ። ባሉን ቀሪ ሰዓቶች እንግዲህ እኔ ያው እንኳን ደህና መጣችሁ ለማለት ነው እዚህ አብራችሁ ያለሁት። የሥራ ባልደረቦች የፕሮጀክቱን የተለያዩ ክፍሎች ተዛዙረው ያያሉ። አብራችሁ ያሉት የመገናኛ ብዙሃን በእናንተ ጉብኝት ላይ ትኩረት እንዲያደርጉ ለሌሎቹ የምንሰጠው ማሳሰቢያ ስለሆነ ጉብኝውን ፎከስ ያደረገ
ቀረጻ እንዲሆን እንፈልጋለን። ለምን እኛ ብዙ ጊዜ እንደደግመው ነው የሚታወቅ ነው። የእናንተ ግን ያልተጻፈ ድርሰት ነው የሚሆነው አይደል? ታሪክ ነው የሚሆነውና ያን ታሪክ እንፈልጋለን። መንግስትም ህዝብም ይፈልጋል። ያው ታሪክ እየሰራን ስለሆነ እንዲህ አይነት ኤቨንቶች በተለያዩ ሁኔታ ለወደፊት አቅማችን ናቸው። የሆቴልና ቱሪዝም ስራ ማሰልጠኛ ማዕከል ሰራተኞች በጉብኝታቸው ወቅት በመከተል ዋና ዳይሬክተሩ ባቶ ዳዊት ኃይሉ አማካኝነት የታላቁ ህዳሴን ግድብ በበላይነት በሚመሩት በኢንጂነር ስመኘው በቀለ ፊት ታላላቅ አጀንዳዎችን በማንሳት ቃል ገብተዋል። የማዕከሉ ሰራተኞች ቀደም ሲል ልማቱን ሲደግፉ የቆዩ መሆናቸውን በመግለጽ አሁንም የግድቡ ስራ እስኪጠናቀቅ ድረስ ደረጃ በደረጃ ድጋፋቸው የማይቋረጥ መሆኑን ጠቁመው በተጨማሪም ሰራተኛው የወር ደሞዙን በአመት የሚከፈል የቦንድ ግዢ በመፈጸም አጋርነቱን እዚያው በተግባር አሳይቷል። ሌላው ደግሞ ያው ሁላችን እንደምናቀው የታላቁ የህዳሴ ግድብ ግንባታን ከመደገፍ አኳያ የተሰሩት ብዙ ፕሮጀክቶች አሉ። ይህም ደግሞ በዋናነት 8100 ኤ ነው የሚሆነው ያለው። አሁን ላይ ሁላችን ሞባይላችን አውጥተን 8100 ኤ በመጫን ያው ድጋፋችን አሁንም መቀጠል እየቀጠልን መሆኑን ለመግለጽ ነው። እሱም እናውጣ ሁላችንም ይህን ለመጋበዝ ፈልጋለሁ። ስጦታም አለን ለማስታወሻ ይረዳን ዘንድ ማለት ነው። ይህም በተለይ አቶ ሽመልስ ስጦታውን እንዲሰጡልን በአክብሮት ወደዚህ በጽናት የሚሰራ ዜጋ ያስፈልጋታል ሀገራችን። በዚህ ረገድ ያው እናንተ ተቋምም ይሄንኑ ተግባራዊ ከማድረግ አንጻር ጉልህ ሚና እየተጫወተ ነው። በተለይ ከውጭ ዜጎች ከሀገራችን ገጽታ ጋር በተገናኘ የሚኖሩትን መልካም ሁኔታዎች በሙሉ ግንባር ቀደም ሆናችሁ የምታስተጋቡ ሀገራችን ተፈጥሮ ሀብቶች ያሉንን ብርቅዬ እንስሳት፣ ብርቅዬ አዋፋት፣ ብርቅዬ ተክሎችም እንበለው እጽዋቶችን ከሁሉም በላይ ደግሞ እንዲህ አይነት ልማቶች የቱሪስት መዳረሻ እንዲሆኑ የመንግስት ማቅጣጫ አለ። እዚህ አንጻር እንግዲህ አብረን ነው እየሰራን ያለ ነው። አብረንም እንደምንሰራ ተስፋችን የላቀ ነው። ይሄን ስጦታ እንግዲህ እኔ ያው ፊት ለፊት ሰራተኞቼን ወክዬ ነው ያለሁት። ሁላችንም በጋራ የምንሰራውና ውጤታማ ለማድረግ ከእናንተ ጋር ሆነንም እየሰራ ነው ያለ ፕሮጀክታችን ነው። በዚህም በመሆኑም በስራ ባልደረቦቼ ስም አሁንም አክብሮቴ የላቀ መሆኑንና ምስጋናዬ ከፍተኛ መሆኑን አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። ቱሪዝም አንጻር ደግሞ ሳይው በጣም በርካታ ነገሮች ኤክስፔክት እናደርገው። እንግዲህ በተለይ እዚህ ያለው ማህበረሰብ ነው ተደራጅቶ ከቱሪዝም አንጻር ምክንያቱም ሲጠናቀቅ ትልቅ አትራክሽን ይሆናል ተብሎ ነው የሚጠበቀውና በርካታ ጎብኚዎችን መጥቶ ይጎበኙታል ተብሎ ነው የሚጠበቀው። ስለዚህ ማህበረሰቡ ራሱን አደራጅቶ ከቱሪዝሙም እንደዚሁ ከፍተኛ ተጠቃሚ የሚሆንበት ሁኔታ ይኖራል ብዬ ነው የማስበው። ባየሁት ነገር በጣም ተደስቻለሁ። መንገዱም ፀሐዩም ምንም አልተሰማኝም፣ ምክንያቱም ሳየው በጣም ተደስቻለሁኝ። እነሱን እዚህ ያሉትን ሰራተኞች እኔ በጣም ነው የማደንቀው።
ምክንያቱም ብርድ ሳይሉ ፀሐይ ሳይሉ ይሄን ሁሉ ተቋቁሞ ለሀገራቸው ለሀገራቸው ይሄንን መስዋዕት መሰው ወጣታቸው በጣም ነው ደስ የሚለን። እኛም ደግሞ የበኩላችንን የሥራ ባልደረቦቼም ቀደም ማለቃዬ የገለጹት ነገር አለ ወደፊትም ቢሆን ከኛ የሚጠበቀው ነገር ሁሉ የማድረግ ግዴታም አለብን። በቱሪዝም ዘርፍ ገቢ ምናገኝበት ነው የሚሆነው። ምክንያቱም አስደናቂ ነው አንድ ሀገር የተባለች ተነስተ ከአለም ተላላቅ ሀገራት እኩል እንደዚህ አይነት ግንባታ በራሷ ሪሶርስ በራሷ ሰዎች በራሷ ንብረት በራሷ ገንዘብ ይሄን ሁሉ ሰርታ በማየታቸው ብዙዎች ተገርመው ወደዚህ ይመጣሉ የሚል ግምት ነው ያለው። እኔ አሁንም መጓጓው መመኘው መጨረሻውን ሳላይ እንዳልሞት ነው መጓጓው። በጣም ደስተኛ ነኝ እኔ ይሄንን በማየቴ በጣም እድለኛ ነኝ እኔ። የማዕከሉ ሰራተኞች የታላቁ የኢትዮጵያ ህዳሴ ግድብ ቆይታቸውን ካጠናቀቁ በኋላ አዳራቸውን ያደረጉት በቤኒሻንጉል ጉሙዝ ክልል ርዕሰ መዲና አሶሳ ላይ ነው። የዘንድሮ የኢትዮጵያ ብሔር ብሔረሰቦች ቀን የሚከበረው በአሶሳ ከተማ ነው። በባህሉ ላይ በመስተንግዶና በሌላውም ያከባበር ስነ ስርዓት የሚሳተፉ የክልሉ ነዋሪዎች እንግዶቻቸውን በተሳለጠ ሁኔታ እንዲቀበሉና እንዲሸኙ የሚያስችል ሰፊ ዝግጅት በማድረግ ላይ ናቸው። በዚህ ዝግጅት ላይ የምክርና ስልጠና ድጋፍ ለማድረግ ማዕከሉ ከክልሉ የባህልና ቱሪዝም ቢሮ ኃላፊዎች ጋር ስምምነት አድርጓል። የኢትዮጵያን ታላቁን የህዳሴ ግድብ ለመጎብኘት ከአዲስ አበባ የተነሱት የሆቴልና ቱሪዝም ማሰልጠኛ ማዕከል ሰራተኞች መሄጃቸውን ያደረጉት በአማራ ክልል በኩል ነው። በባህር ዳር በቻግኒ አድርገው የተመለሱት ደግሞ የቤኒሻንጉል ጉሙዝና የኦሮሚያ ክልሎችን በማቆራረጥ ነው። ሲሄዱ የጣና ገዳማትን እንደጎበኙ ሁሉ ሲመለሱ ደግሞ የወለጋ ሙዚየምና ቤተ መንግስት ላይ ቆይታ አድርገዋል። በነቀምቴ ከተማ የሚገኘው የወለጋ ሙዚየም በ1979 ዓመተ ምህረት የተቋቋመ ነው። በውስጡ የአካባቢውን ባህልና ቅርስ የሚያሳዩ በርካታ ስብስቦች አሉት። ገበታ በእኛ ባይ ዲዳግሎች በሰርግ ላይ ተማች የሚሳተፉበት ነው። ስፖርት አድረስ ስርባቆት ማለት ወደ ዘፈኑ እንጨፈር ነው። አሁን ባለን አጋጣሚ ወይ ደግሞ ያለው ኦፖርቹኒቲ የህዳሴ ግድብ በር ከፋሽ ሆኗል። በጣም እየተጎበኘ ነው። በአመት እስከ 50 ሺህ ሎካል ቱሪስት ነው የሚጎበኘው። በዚህ አንጻር ሙዚየሙ ይድሳት ወይ ደግሞ መንቴን ቢደረግ ሪስቶር ቢደረግ ጥሩ በአግራችን ታሪክ ውስጥ በኢኮኖሚ ውስጥም በባህል ታሪክና የህዝቡን እሴት ለትውልድ ለማስተላለፍ ለጥናቶች ጥሩ ሚና ስላለው ባለድርሻ አካላቱ ለዚህ እድሜ ጠገብ ለሆነው ለወለጋ ሙዚየም ትኩረት ቢሰጥና በጀት ተመድቦለት ይሄ ቢሰራበት ጥሩ ነው ላለው። ከወለጋ ሙዚየም 1 ኪሎ ሜትር በስተሰሜን ሲል የኩምሳ ሞረዳ ቤተ መንግስት ይገኛል። በግቢው 10 ያህል ግንባታዎች አሉት። ይህ ቤተ መንግስት በ1870 ዓመተ ምህረት የተገነባ ነው። የማዕከሉ ሰራተኞች የታላቁ ህዳሴ ጉብኝትና ጉዞ ማጠቃለያ ውይይት ያካሄዱትም ገና አዲስ አበባ ሳይገቡ በዚሁ በነቀምቴ ከተማ ነው። ሰራተኛው በአዲሱ ዓመት ካለፈው የበለጠ ተክቶ በመስራት የሀገሪቱን የህዳሴ ጉዞ እውን ለማድረግ የበኩሉን እንደሚወጣ ቃል በመግባት ጉብኝቱን
አጠናቋል። እንደዚህ አይነት የሀገርን ወቅ ጉብኝቶች ሌሎችም መስራ ቤቶች ማህበራት ተቋማትና የመሳሰሉት ጥሩ አሪያ ስለሚሆኑ ሁሉም ከዚህ ተመክሮ በመማር የተለያዩ ስፍራዎችን ጉብኝት እንዲያደርጉ መልእክታችንን እናስተላልፋለን። ይህንን ፕሮግራም ስፖንሰር ያደረገላችሁ ሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት ነው። እናመሰግናለን። የዛሬው የኢትዮ ቱሪዝም ፕሮግራማችን የተመለከታችሁትን ይመስል ነበር። በፕሮግራማችን እንደተደሰታችሁ ተስፋ እናደርጋለን። ሳምንት በሌላ ዝግጅት እስከምንገናኝ ከመላው የስቱዲዮ ባለሙያዎች ጋር ፕሮግራሙን በማስተዋወቅ አብራችሁ የቆየሁት ቃል ኪዳን አበራ ነኝ። እስከ ሳምንት ደህና ሰንብቱ።